ባሌ ወድጀው አቀፈው እንጂ አርገ ልጅ አመጣው ስለዚህ ጥቃት ሁሉ ቀሰ አናደሽኛል። ለምን ሁን በጉልበት እየደከሙ ያሉናቶቻቸው በርበሬ ሽሮ ምናምን ይያዝ እንዲያዘጋጁ ያረጋቸዋል። ግፍ ነው እኔ ብዬ ማሰበው በዛ ሰዓት ላይ እኔ ወደ አቀበ ፈንዳታ አዎ አቀመ ይሆነ ማለት ጨርሻችን አስተካክለን አንዴ ደስ እንግላችሁ ሰላም ጤና ይስጥልን ውድ ተመልካቾቻችን ሰላም ናችሁ ወይ? በኢትዮጵያም ሆነ በአለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። ሰላም ባያችሁ። ሰላም ሰላም የቻናላችን ተከታታዮች ሰላምና ጤና ከአዲስ ህይወት ጋር እየተመኘን እንኳን ወደ ቻናላችን ወደ ሁለቱም ቻናል እንኳን በሰላም መጣችሁ። አዎ ዛሬ ከታናሽ እህቴ ጋር አብረን መተናል። ያው እንግዲህ የእናቶ ልጅ ጉርጉር እንደሚለው እሷ ጸይም እኔ ቀይ ነኝ። ኧረ ተይ የቀዳማው ቀይው ለሽ አይደለም ሸጥነ ለማናደድ ያለው የቀዳ እሷ ቸኮሌት ነው የምትባለው የሚገርም የሌለ ከለር ማለት ነው። ማለት እኛ ትንሽ ቀላ ምንል ብዙ መልክ አስፈልገንም ብንፈጅም ችግር የለም። ቸኮሌቶች ደግሞ ብዙ መልክ ይፈጃሉ የኛ መልክ ይፈጃል። አዎ እንደዛ ስለሆነ እሱ ችግር የለም ብሎ ስታት እንዴት ነሽ ቆንጆ ነሽ የጠይም ቆንጆ ይሉኛል የቀዳማ ይሉኛል ሌሊ ሰውች። በነገራችን ላይ ባለፈው ለከቲጋ ገበያ ሄደን ነበር አይታችሁ ከሆነ ታች ዲስክሪፕሽን ላይ አስቀምጬላችኋለሁ የቪዲዮው ሊንክ ተመልከቱት። እና ተጣልተን ነበር በጣም መንገድ ላይ እግሯን ልግጫት ነበር ተናድጄ እኮ ነው ግን ውብዬ ባይኖርማ አንቺ ጨብለቀሽ አው ውድ ባለቤትሽ ውብዬ በጥቶ ለማንኛውም ድነሻል ግን እንደዛ ትበሳጭ። በነገራችን ላይ ተራባችን ተቀልሽ ጋሼም በእናት ያላባታችን እኔ ማልችልም። አዎ ግን እኔ ትንሽልኝ በነገራችን ላይ እጅሁን እንደዚህ ይገጠቀጣል ቫይብሬት ያረጋል የኔ ብቻ አይደለም ያባታችንም እንደዚህ። አረ የኔ አሁን ጀርባዬ ሁሉ ይነዳል አይደለ ጓሬን ተሲደኝ ራብ ሲመጣ ጨጓራዬ ሁሉ ያነዳል ማውራታችንም ምናምን ብዙ ነገሮች ነው የሚበላሽው። እንደዛ ግን ያዛ ያክል ድረስ አልደረሽም ነበር በዛ ማርያም ነው እንዴ ስጤ ሰፍ ከማማ አስራት ይሆናልኩ ሰዓቱ ካወቅሽ ኮኔ እኮ ገዛ ገዛ አርግላል አንዴ ማንቆርቆራ አንዴ ስኒ አንዴ ጀበና ያያልች መከራ ነው ያበላችሁኝና እንዴ ከዚህ ከተገዛው ቃዎች ውስጥ ሁሉ እኮ ይወሰርሽው አለ ማካካሻ ማንጎ ቆራ ነው ሰው ሌላ ምን ወሰርኩ እሱም ተቀም ተቆልፎበታል የለም ይሁን ለሻይው ነው ቆሎ ይበላሽ። ለማንኛውም በዛ ቪዲዮ ምክንያት ብዙ ነገር ደርሶብኛል። አው ድብደባ ምንድን ነው ለመደው እስቲ ይገርም ስለታይ ጥቃት ሁሉ ቀሰ አረ ስለታይ ጥቃት ስለ የቃላት ጥቃት የቃላት ጥቃት ከፍተኛ ሆነ የቃላት እንትን ደስ አንቹ ኮሜንቶች ሁሉ ማለት ነው በጣም ፊልም አደርጋቸው ነገሩንና አጠፋቸዋለሁ ሌላ ሰው አይ ማለት እኔ በዛ ልክ አይደለም አይና በዛ ሰዓት ላይ እኔ ክፉ ምናምን ይያሉ ሰዎች እንደዚህ ይያሱ እንዴ ሰብስክራይበር ሁሉ መልሶ ይቀንሱብኝ ማራ ሰብስክራይብ አይገባት ደምሩ ወላስ ደምሩ መልሳችሁ እርቦሻል ግን ደና ነገር በልቻለሁ ቁርስ ብለሽ ቁርስ ፍርፍር ነው የበላሁት ፍርፍር ማለት ማለት ኮንክሪት ነው አይወጣም አይወጣም ስለዚህ ግን ያው ስናደድ በጣም ነው ደስ የሚላት እውነተኛው ስሜትሽ ማወቅ የምፈልገው በዛ ሰዓት ነው ግራ ገባሻል እንዴ ሰለሽ አሁን አንዳንድ ጊዜ በቃ እናወራለን ኖርማሊ ግን በዛ ሰዓት ላይ ስትመጭ ሳይ ነው ይሄን ራስዎ ሐሳብ የመጣልኝ ማለት ነው አንኛ ማናደድ አለብኝ አኩ ከወቤ ጋር እሷም ማናደድ አለብኝ ሱብኛል ሁለተኛ ደግሞ ስሜቷን እስቲ ግልብጥብጥ ስትይ ማለት ነው አክት ማድረግ ነው ይመስላችሁ አንዳንዴ እኔ ህይወት እንደምኖረው ትወና ላይ እንግዲህ ፐርፌክት ነኝ ብያለሁ በርግጥ ግን እችላለሁ ትንሽ በተወሰነ እችላለሁ ብያለሁ ኖርማል ባለብሽ ሰዓት አልከሽ ከተባሽ ታለቅሻለሽ ላን አው መቼስ ትወዲያ ፊልተር አድርግና እንባሽ ዱብ ዱብ ሲል እንዴት ይችላል ምን ይሰራጭ ሁሉም ይወራረዱብኛልና ስለዚህ ቢያንስ ያቺን ነገር እዛ ቦታ ላይ ማምጣት ነበረብኝ። ስለዚህ የመጣውኝ ነው መሳዘጋጅ እስቲ አይ በዛ ሰዓት ላይ ደግሞ እቀንግዛ ብለን እንውጣልኩትና ውቤ ቋል ተነጋግራችሁ ነው ያ ፕራንክ ነው ያረጉኝ እኮ ማለት ነው እንግዲህ ስለላቀው መኪናል ገጭ ስለነበር በጣም ይቅርታ በጣም ተናድጂ ስለነበረ በረሃ በነገራችን ላይ ቀላላቅ በጣም ነው መበሳጨው ቤትም አሁን እኔ ትልቁ የባህሪ ለውጥ ማመጣው የቤት አጋጆችን የምጮህባቸው ሲርበይ ነው እነት ነው አውቶማቲክ ግን ልክ ሆዴ ሲሞላ የተናገርኩት እዚህ ለኝና ይቅርታ ጠይቃለሁ
ተናግሬ ያለው ልቀጣሽ ይችላል ታላቅሽ ነኝ ብያለሁ ይሄ ብለዚህ ቀጣል ጠይቅሽም ዛሬ ምቀጣሻለሁ እሱ ችግር ያለው አትዞር ይመታሻል ማርያም ይመታሻል አዎ ዞር በይ ጠባደኛ ቆንጆ ይቻል ማለት እንት ሌለ ባለ ትዳሮንሽም አልሽም ባልሽም ጠይቀኝ ይችላል ታላቅ ነኝ ቢያንስ እንደው በትንሹ እርግጠኛ ነኝ አንቺ ካሳ ምናምን አመት በላይ በልጥሻለሁ አንድ ትውልድ በልጣታለሁ አይደል እኔ እኮ እንዲህ አድርጌ ዋጥ አድርጌታለሁ ድሜ አንድ ትውልድ አለ እኔና ሷማ አዎ ስለዚህ ልቀጣች በጣም ተና ብልጭ ብሎብኝ ነበር እውነት በጣም በጥፊ ልመታሽ ይችላል ነበር ያንሳ ተፈሻል እንትና የምር ላይ አዎ የመደስ እዛ ቦታ ላይ ስትደርሺ ነው በቃ እነተም እንትም በለ መኪናውን አንደኛ ስታስነሺ በጣም ደነገጥኩኝ ወደ ኋላ ስትሄጂ ሁለተኛ ደግሞ ምርና ቀልድ ላይ ይሽ ስትደር አረውቢ እግሯ ለትንሽ ነው የሳትኳት ትዝ ያለኝ በኋላ ነው ሪኮል ሳረግ ትስለው ነው በኋላ ስናየው ነው ስደውልሽ ለምድ ነው ስልክ ካላለ ሰናድጃለሁ እንዴ በጣም ተደጋግሜ ስልክ ደውዬ ይቅርታ በቃ ሆነ አዘጋጅቻለሁ ነይ ብዬ ስልክ ኮክቴል አዘጋጅሁልሽ እኮ ስልክ ውድ ባይሆን ኖሮ ስልክ ራስ በመስኮት ወረወረው ነበር ግን ውድ ነው ስልክ አይወረወረ አይ ግን ኮክቴል አዘጋጅቼ አ ቆንጆ ምርጥ የሆነ ምትፈልገው ምግብ እሷ ሆም ብላ ነው ደሞዝ ወጣ ብላ ኪሴን ባዶ ልታረግ ነበር አሳው እኔ ደሞ በቁጣዋ ይሳብ ቤት ዘንድሮ ደሞ በጣም ከባድ ነው ኑሮ አንተቻለምናቴ አንድ ዘይት አንድ ሽብር ምናምን ብናምን አሳ ምናምን ብዬ ኑሮ እንዴት ነው ግን አሁን ለደሙስተኛ ድንገት መገባው ነገር አንዳይ እኮ ሱር እኮ ነው እኮ ነው ችግርሽ አንድ ሶስት ከስምንት ሰውቻለ ኑሮ እንዴት ነው እስቲ ይከባጭ ለደሙስተኛ ሀብታም የሚባለውም ሰው እኮ በቃ ኤክስፖርት ኢምፖርት ላይ የሚያለውም ሰው በጣም ሄደም ዲዮ ኤክስፖርት ኢምፖርት ላይ የሚሰራው ሰው ራሱ ዶላር በጣም ከፍ ብሎበታል ኑሮ ሁሉ እንትን ያለ ነው የተዘበራረቀ ስለሆነ በመንፈልገው ልክ አይደለም ህይወትን እንድንመራ ምን ይችላል ደሞ መለሰስቲ ደሞ ደሞስተኛ ወር ጠብቆ የሚኖር ሰው ደሞ ይብሳል ለዛ ሰው ደሞ ቢያንስ ነጋዴ ስትሆኚ እቃ ገዝተሽ ትመጫለሽ ተጠቃሚው ላይ ታተርፊያለሽ ቤትኛው ቢስ ማታተርፊያለሽ ነጋዴ ስትሆኚ ደሞስተኛ ግን 5 ሳንቲም የሚጨመርለት የለም ያቹ ነው ወደለም ማነሰም አብቃቅቶ ወይም መተው ያለበት ነገር ትቶ ነው የሚሰራው እየቀነሰ ነው ቤት ውስጥ የለመደውን አስቤዛ አሁን እኔ ቤት በነገራችን ላይ አንደርስታንድ አያረጉኝ ማንንም ሳያረግሽ አንዳንዴ ለነገሩ ለኔ ቤት ሰብቻ ሳይሆን ለብዙዎች ቤት ሰዎች እንዲያት ወጣት ልጆች ጎረምሳሎች ላሏቸው እንዶ አንደርስታንድ ብትረዷቸው መልካም ቤት ሰበተ ላይ በጣም ከባድ ችግር ውስጥ ነው ለብቻቸው ቤት ተከራይቶ የሚኖሩ ወጣቶች አሉ አንዴ ብቻ በልቶ ሊውሉ ይችላሉ በጣም ከባድ ጊዜ ነውና ባለትዳሮች እና ሁለቱም እኩል የገቢ ምንጭ ያላቸው ወይም ደግሞ በቃ ተመጣጣኝ የገቢ ምንጭ ያላቸው ይተጋገዛሉ ሆነ ደረጃ ይተጋገዛሉ እነሱም አንደርስታንድ የሚደራረጉ ባልና ሚስቶች ከሆኑ ነው አንደርስታንድ የሚደራረጉት በተረፈ ግን የኑሮ ውድነቱ በጣም ከባድ እየሆነ ነው በጣም ነው የሚያሳቅቀው እኔ ቤቴ ውስጥ ትንሽ ምግብ ሲደፋም ሲሞከርም በጣም ነው እናደደው ብዙ በቀን አንዴ መብላት ሳይችል እንዶ በኪነ ጥበቡ በሱ ኃይል የሚኖር በርካታ ሰዎች ስላሉ እንዶ ይሄን የሚመለከተው አካል ቢያየው ለእንላለን እነት እንደው አሁን ለምሳሌ በጣም የሚገርምሽ እኔ ያለሁበት መስሪያ ቤት እኔ ስር አሁን አላፊ ቦታ ነኝ ያለሁትና ከኔ 50 ሰራተኛ አለ አብዛኛው ከኔ ስር ያለው ሰራተኛ በጣም ትንሽ ነው ደሞዛቸውና ኑሮን መተው ስብሰባ ምናምን ብዬ ቢሮ ውስጥ ተሰብስቢያቸው ሳወራቸው ሁሉ ማልቀስ ነው በቃ ማለት ሆነ በምን ወይ አዘኔታቲውም ወይ መጨነቃቱ ግራስ ይገባል ለነሱ መልስ መስጠት እስከሚያቅትሽ ድረስ ነው ፊልም አደርገው በዛ ሰዓት ምንም ማለት ደሞስ ጨምሮ ብለሽ ሄደሽ ዲፌንስ ምታረጊለት ነገር የለም በቃ የመንግስት መስሪያ ቤት ላይ ፊክስ ደሆነ ደሞስ ነው ያን ደሞስ ሊያገኙ የሚችሉት ግን የነሱን ህመምና ስሜታቸውን ለመረዳት በጣም ከባድ ነው የሚሆነውና በዛ ለክ የሚኖሩ ሰዎች አሉ። እነሱ በጣም ከባድ ሁኔታ ውስጥ ነው ያሉትና ቢያንስ ነጋዴ ከሚያመጣው ነገር አትርፎ ለተጠቃሚ ያመጣ ተጠቃሚው ምን ላይ በምን ላይ አስተካክሎት ኑሮን መኖር ይችላል። ዘይት 300 ብር በተጀመረ ይቀንሳል ፊክስ ነው። 500 ብር ሲሆን በነገራችን ላይ ታስታውሱ ከሆነ የገኒ ቤተሰብ ሪያልቲ ሾው በነገራችን ላይ የገኒ ቤተሰብ ሪያልቲ ሾው አይደለም ብዙ ሰው በዚህ ሪያልቲ ሾው ስለተጀመረ የአባቶች ቀን እዚህ ቻናል ላይ ነበር ጀምራን በአንድ ሳምንት 100 ሺህ ሰብስክራይብ ገብቶ የነበረው ግን ለውጣን የገኒ ቤተሰብ ሪያልቲ ሾው ሌላ ቦታ ከሌለ ብቻ ከፍተን ይሄን ደግሞ እንደዚህ አይነት ጨዋታዎችን እየጫወትበት ቻናል አርገናል የሱም ሊንክ ታች አላላችሁ ሰብስክራይብ ያረጋችሁ ሲዳላችሁና ትግስት እኛ ቤት ዘይት አለ ብላ አንድ ቪዲዮ ሰርታለች ዳስቲ ስለዘይት እንነጋገር አንተ ተገልብጦ ዘይቴ ጋር እንዳደርስ ዘይቴ ሁሉ ነገር ይሄ ያኔ ዘይት 500 ብር ነው 500 ብር ገባ ተወደደ ብላ ነው ትግስት ተወደደ ዘይቴ ይያለች ትግስት ብላ በጣም ከልጅ ጋር ተጣላ ነበር እነሱም ስለማይገባቸው በሱ ላይ እየገለበጡ እንትን የሚሉትና 500 ብር ያለው የዛሬ አመት ነበር
زندرو عندي شيء بلانك إني قلت لامت من دم لانكم عندو لعجراتين سلام لعجراتين فكر لعجراتين عند النت يزر من الله مكافحري هاي موت مكافحري نقوله تفتوي توبيا عندنا ببرشو عند هنا بفكر بمتساسة من النور عندكن دارس كنا تنقات يوتيوب قناهنا عند دارس كنا ديسي يوتيوب قناه إن من يعلن بربري هذا قاعد تينا برواله هنا أنا دشينال لمن ده دمي ولينا دمر تامت ما تقول رجاجوا ما تقولش ما يسني يعيش لارا الجزائر إني يعيشنا أنا كم تقول إنه قاهرة مسكنا الفوتر أرا هو أقوي ثالث كلنا تاريخ سوق أيه عن شو سوق أيه إن هذا جاس في تشوني نار ما يكمل هنا بربي أو ما سنم بربريونم يزش أو ما سنبتهم كان يزان كنا بقولون إن كرا هذا جاي تيو سجى ما تي مركين أو لا نقول بروت أسهم بقدم مركين بروت أسهم بقدمونه أنا قدم كشة I don't know. درو ما هي تقاطر لنا نبرة شروه بربرة بسو منو إيفيت كلهم نقدر تقاطر نبرنا يجرمني على الكبات من لزم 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 لا كلهم سمنت رجال لا سمنتهم رجقات آه يقاطر علىنا من دون فيلم التارجيو هون ما يدرسوا ساتنا هون دوم هيدا يسجي وي كل تيلا يال بعد أمي لا يال مالت إذا ساعات لاي كل أشين منو استيبل هون هي وتستي نورنا نبرة مالت مرة قعدت مبالو نقرست عن نبرنا بس ساعات لاي أنا ما لقى بوني بزهات. يا إيكونامي. كندا جانا دمو يعني نبلا ما زجاجات كلهم يروج أسات. بيعسى ما ينبر تزابو تاني هالزجاج تامست أتمتتشن. إنيا بربرو يبي تاسبي زامنا ما زجاجات بدهم كبارنا بعلن بسات له. يعني عندي ستة لكلي ما تام دسولني بربر مكبلة. أمسكيني وعز. أهون كم بدر على بي. بدر سر على بي الناس يدهم مركمات تجلو. ما هم بتأم دكمالش. هزنو. بق ببوزنا قرطة قرطة لش. إنيا أنا بما صار دقمي هون. لن يمكنك بكابي بمارث لك مونا بلمت لك اللي نقر ببزو نقر تقور تاليج كهول لا تشمي بلت اداموني في لادر قوالو سوم بارت لأي مال تساري نبرا مج عرشا كوابي لأي نبر كتني نيني دكامانو قلبتو عنا مولو نقر عقامانو لما قوني نبرنا يان ديهون الفلق بيرو من نقر اللو يتن يوم لج كناتنا كاباتو ملي تبك اللو عقامس كالج درس كناتنا بات ما تبكي اللبت بيانس كتش عالي سرتش وستي ستش مرقات مكملنا بقى عنده بركة للتاجين يمشي بمر بمرقات نبركات مانية بناتنا بابا هذي من المصر جزء بالتواجه بزالك باوت أشو لك هيدا اللي متقوجو كنا سو متاجين يبركة بعد فور مين ملص بس لازم السل بمايت نيدا ناتي ما نيوم نقدر بعد رجلات بأمد استني هوي دكامان في السلام مارك أو سنم تريت مارك رالب عنده من ده قديت أنا وصرت لراسي لما يمارك عشان كوش قديت أنا شو بيجي السلام مصر أنا أدمي وسجلوا يلين يمسل على تين يا بابا موت عبتم درسوا سلنا برا لزال لزال قديت هما كسرنا برا بين أدمي أزكاج شو وسجلوا عيني لك أتاي ولا يدموا أنتي دموا كي كاتل بشال يا أدرشالون دي أدرشالون هي بنكرات شلا يعني أنا ما أدري كارل من غير فلجن سون إن أنت ما أدري عند الله باش ولا ما استوى سيرنو بزوج شاتين بنك بزوج هواج بزوج بعد أيكرب ميرو قادينو تشماك أشوا قادينو استيلنا نورا تعرفونه يدكم بقول بات يدكم يا الناتو تشاتشو بربري شروع منعمل ياز إنديا زكاة جوارا قاتشوال ما درك قاتشون ده تايو أنا قرأتشلا قفنو أنا بيجي ماسو عهون ينجي النات سوا أقوم بساندرو مكان تسامنا مازكاة تواصل كفلا مازكاة أكم الله الله كل يا أكم قدار اللهم هي يمدنو نتابعتو يلا كبرني منين يلا مسافونا يعني نقدر لما كبر سلفه لكنه نا نتابعت مازكاة سلتشالو ما كرب سلتشالو ساي متازي الله باتشو بك عجزي علو إنياسي ألف لين إنياسي مول علو ما مولات بتأمل ده سميلاتو بربري شرو وتات كيبي من عم عند نجراي كرم عرات تلي سوالد عرات تلي سوا مول بمول ستار سينور علشنا
ያንቺም እንደዛው ወደፊት ከልጅሽ ምን ተጠብቂያለሽ አሁን በዚህ እናንተ እንድታስተውሱ ቤተሰብ እንድታስተውሱ ስላላችሁ እነሱም አቅም ስላላችሁ እንዲሰሩ ማድረግ ሳይሆን እናንተ በመጭው ታዘጋጃታችሁ ለቤተሰብ መስጠትና በረከቱን መቀበል በጣም ትልቅ ነገር ነው ለጊዜው ባታገኙት በቀጣይ በልጆቻችሁ ትልቅ ብድር ታገኛላችሁ ማለት የዘራሽው ነው የምትሰበስቢ ምንም ወዲ ወዲያ ምንለው ነገር የለም እኔ በጣም በህይወቴ አባቴ ሲያርፍ እስከመጨረሻው ድረስ የምርቃት እኔ ብቻ አይደለሁም ባለቤቴም በደንብ አርጎ ነው የተቀበለውና ያንን በረከት አይቻለሁ በዚህ በሁለት አመት ውስጥ የአባቴን ምርቃት በደንብ አርጌ አፍሻለሁ ብዬ ነው ማሰብ ምክንያቱም እንደ ልፋቴ አይደለም እንደ አባቴ ምርቃት እንደ እግዚአብሔር በረከት መፍሰስ ህይወቴ ብዙ ነገር ተቀይሮልኛል በጣም ደስተኛ ነኝ ምክንያቱም አርጋለሁ አባቴ ምራቁን ተፍቶ መርቆናል እኔንም ባለቤቴን በዛ ልክ በልጅ በትዳር በኑሮም በሁሉ ነገር ተሳክቶልኛል በቃ ብዙ ነገር በረከት አግኝቻለሁ ያን ነገር ሁሉም ሰው ማግኘት አለበት ያንን ግን ሰው ስናጥ አይደለም በረከት ለማግኘት መሮጥ ወይንም ደግሞ አባት ሲሞት ወይንም እናት ሲሞት አይደለም እናቴ ሞተች ወደ ያ ማዘን ሌላ ነገር ነው ፊልም አረግ ውስጥ መጎዳት ሁለቱ ይለያያል በትክክል መታሰብ ካለበት ስለዚህ እኔ አባቴን በደንብ አርጌ በረከት አግኝቻለሁ አንድ ይቀረችኝ ደግሞ እናቴ ብቻ አይደለም በእናቴ ደግሞ አባቴ ካደረኩት ይበልጥ በረከት ደግሞ ከናንተ መቀበል አለብኝ ምክንያቱም አባት መሰረት ነው አዎ አባት መሰረት ነው ሁሌ ይላል መሰረትሽ ከተናጋ ምንሽም ነገር ይተበላሽ ነው የሚሆነው ስለዚህ መሰረቴን አስተካክያለሁ አባቴ በደንብ አርጌ ምርቃት አግኝቻለሁ የእናቴን ደግሞ በደንብ አርጌ ምሶሶሽ ምንሽም ተስተካክይ ደግሞ በእናት ምርቃት ነው ስለዚህ እሱንም ለመቀበል ነው ጾም ለማስያዝም ይሄርኩት በርበሬ ሽሮ አዘጋጅቼ ይሄርኩት ቤቷን ማስተካከል በብዙ ነገር ነው ቤተሰብ ጋር ሲኬድ የሚሰራው ሄዶ በልቶ ጠጥቶ መምጣት አይደለም ለሁሉም ነው በቃ ይሄኛው ነገር ያው እኔ ጋርም እንዳለ ግልጽ ነው ያው ያባታችን ምርቃት ለሁላችንም ደርሷለን ለወንድሞችም ላንቺም ለሁላችንም የሰው በተለይ እንዳልኩሽ ነው በቃ የሰው ግንባር ያጣጠፍብሽ በጣም ትልቅ ምርቃት ነው በጣም ትልቅ በረከት ነው ይሄን ነገር በጣም አግኝተናል እግዚአብሔር ይመስገን ያባታችን ነፍስም ባጸደገነት ያኑረልን አሜን ከደጋጎች ጎን ያኑረልን ሌላ አንቺ እንዳደረክሽ ብዙም እናወራችሁ ይወራሉ አሁን ማማው መታለች ትንሿ ያንቺ ስንት አመቷ ነው ሁለት አመት ሊሆናት ዝም ብለሽ ስታያት ምን ይታይሻል ምንድነው የምትጠብቂው ከሷ ሁለት አይነት ነገር ማለት እኔ እንደለፋት እንድትለፋብኝ አልፈልግም ግን ስራት የሚባለው ነገር ግን በደንብ ማስተማር ፈልጋለሁ ሙያ ማስተማር ፈልጋለሁ ስነ ስርዓት ማስተማር ፈልጋለሁ እናት አባት ማክበር መርዳት የሚለውን ነገር ማስተማር ፈልጋለሁ ግን ሞር በደንብ ትኩረት እንዲያደርጉ ፈልጋለሁ ትምህርት ላይ ራስን አብቅተው በደንብ ኮንፊደንስ ኖሯት ራሷን ብቻ ሳይሆን ወንድሞቿንም ሁሉ ነገር ጋር ማኔጅ ማለት አሁን መክሊት ማኔጅ እንደምታረጋ በዛ ልክ ማኔጅ እንድታደርግ ነው ፈልጋው ግን ደግሞ ሴት ልጅ ሲባል አላት የራሷ አላ ኮንዶቹም ይለይበት የራሷ ነገር አላት ልዩ ትኩረት ሁሉ ወይ ልዩ ትኩረት ፈልጋለች ብዙ ነገር ነው እንትን ምን ነው ግን ይጣበቃል ልጅ ሲገኝ ሐላፊነት ትልቅ በልጅ መታገዝ ለካ አሁን በቀደምታ ኢቢኤስ ላይ ያየውኝ ነበርና እናትና አባቶቻችን ሲመርቁ አሁን ስለምርቃት ራሱ በዛ ተዛሬና ስለምርቃት መርቀሽ ታቀድሽ ልጆችሽ አው ወይ ያቀል አይ ማማ ለምን ማላረግ ነው እኔ ማማ ይሄን ነገር መልመድ አለብኝ ማማ ፈተና ስትሄድ ግንባሯ መጣ መርቂም ላይ ነው የምትሄደው ኢቭን እዛ ደርሳ ትምርት የትልክ ፈተና ልትገባ ስትል ደውላሉ መልስ መልስ ነው ግን በቃ እግዚአብሔር ካንቺ ጋር ነው በርቺ ልጄ አጠገብሽ ነኝ በቃ እግዚአብሔር ካንቺ ጋር ነው እና ፔኔትሬት ያረጋል ትላለች የሆነ መንፈስ ይወስ ሲሞላ ይዋል ኢቭን ተቀምጠሽ አለች ይሄ እንትንሽ በጣም ስትቀራረብ ያለ ስሜት አለ ልክ ስክሪፕት ሆን ጂ ፈተና ላይ ልክ ስቀመጥ የሆነ ነገር ይመጣል የሚገርምሽ ኤግዛክት ሰዓት ትጽፋለች የምትጀምርበትን ፈተና ልትጀምር ስትል ያ ስሜት ሲሰማት ትጽፋለች ያ ስሜት ሲሰማትም ዘ ሴም ቲንግ ነው ተቀምጬ ልጄ ሆይ ይቅናሽ በርቺን ጥሩ ነው በቃ ፈተና ይቅናሽ ፈተና መልስ መልሱን ያሳይሽ ሆና ቢቆሚ እኔ አንድ ይያልኩ ነው እግዚአብሔር እኔ ያው ምንም ክሬቲቪቲ ፈጥሬም አይደለም እውነት ነው የልቤን ልክ ያ ስሜት ልክ እሷ እኔ ይሄን ስለሷ ሲሰማት ትጽፈዋለች ሰዓቱ ይሄን ሰዓት ላይ የት ነበርሽ ልክ እንደጨረሰች ምን ያርክሽ ነበር ማማ እየመረቅኩሽ ነበር አፊል ትልሻል እና ፊል አርጋል ከዛ በኋላ የሆነ ነገር ቃል እንዴት ሰመርሽ ሰርቼ እንደውጣ ታላቅ ነው እነት ነው ምርቃት ትልቅ ቫልዩ አለው እንደወላጅ አው ለልጆች ምን አስተላልፈው ምርቃት ነው አው ምን መሰለሽ ላለመርገም የቤተሰብ መቼም ሲበሳጭ ሲናደድ ብዙ ነገር እንትን ሲሆንበት ይረግማል ግን አለመርገም ግን እኛ እንችላለን ብየን ማስብ እንደወላጅ ላለመርገም አስተዳደጋችን ላይ ስራ መስራት አለብን ብዬ አስባለሁ እኔ ጠረን ሲለወጥ ልጆች ያቃሉ እኔ ጠረን ሲለወጥ ግብሽ አታችመንትሽን ካጠበቅሽው የሚረገም ልጅ አድርግም አንቺ ውስጥ ብዬ አስባለሁ ልጆችሽን ላለመርገም አንቺ እንዳይረገሙ አርገሽ ማሳደግ አለብሽ ወልዳቹ አገኙ ስል
فيتاچو عنديو نغر نو اللي هاي تنادجي نو بقى አንዳንድ ያናድኛል መጥፎ ልጆች ይሉኝም እግዚአብሔር ተመሰገነው እንደምታቋቸው የገኒ ቤተሰብ ያልት ሹበት አላችሁ እንደምታቋቸው አይደሉም ግን ብዙ አጋ ተከፍሎባቸዋል ከፈልኩ ብዬ ደግሞ አይደለም ግዴታዬ ነው ከምርቃቱም ከርግማን ጋር ያው እንደወላጅ ሁሉ ጊዜ ያው ሞር በጣም ወደ መጨረሻ አካባቢ ከናቴም ከአባቴ ጋር እኔ ስለነበርኩ ሁሉም ነገር እንቅስቃሴያቸው አቅ ነበርና አባባ ካለ ልጆች ላይ ሆነ ነገር ይሆናልና አባታችሁ አይበልባችሁ ይተላልች ሁሉ ጊዜና ገና ሊልሲል ራሱ ራፍ ትለዋለች ማይ ማለት ነው በቃ ኮምፕሊ ወዲያው ነው ነው ልጆች ላይ እሱ ባዘረቁት የሆነ ነገር ይሆናልና አባታቹ አዝኖባቸዋል አሁንም መታቹ ይቅርታ ጠይቁት ትላለችና በፍጹም ከባድ ነው ወላጅ ሲያዝን የማይ እኔ እናት ስለሆንኩኝ ይቅርላለሁ ውስጥ ያዝናል ትላለች ያባት ግን መሰረት ይነቅላል ነው ሚረግመው ሚረገመውም ከባድ አዎ ከባድ ነው አንዳንድ ወላጆች ደግሞ ልጆች አሁን ልጆች ጠይቃሉ እና አሁን ይሁን ነገር ነው ካልኩ ለምን ለሚለው ጥያቄ መልስ መስጠታለሁ ያሁን ዘር ያሁን ዘመን ለምን ናቸው ለምን ለምን ትልድ ነው ኮየኛው በጣም ከባድ ትልድ ነውና ለምን ለሚለው ነገር መልስ መስጠታለብሽ በጣም ትክክለኛ ያሰብሽው ነገር የግምትሽን አንቺ ለምን ይሄን እንዳሰብሽ ማስረዳት ማሳወቅ ኮንቪንስ ማድረግ ማሳመን መቻል አለብሽ አንዳንድ ወላጆች አሳድግ ለኔ አይገባኝም ማሳደግ ብቻውን ትክክል ይመስላል አዎ ማሳደግ ብቻውን ትክክል አይደለም ስሜት ማዳመጥ ነው አይደለም ምን መሰለሽ እሱ አንድ ሁለት ማሳደግ ብቻውን ስልሽ እኔ አይደለም አመጣሁት ልጅ አይደል እኔ ልጅሽ አዎ ግዴታዬ ነው ግዴታዬ እሄ ብር ማውቃለብ እነዚ እኔ ነኛ ደስ ባለው አድጄው አቀፈው እንጂ አርጌ ልጅ አመጣው እኔ ግን ከሱራ ነጭላችሁም ብላል ስለዚህ ለምን ልክ እነሱ ፈልገው እንደመጡ አርገን እናወራለን አሳድጌ ለኔ አይገባኝም አሳድጌ ለኔ አይገባኝም በርግጥ መሰደብ አሁን ለናት አይገባትም ለአባት አይገባውም ግን ለመሰደብ ደግሞ የማይሰደብ ልጅ መውለድ የማይሰደብ ልጅ ማሳደግ መልካም ነው ብያስባለሁና ትንሽ ኮሜንት ለመስጠትም ለምን የሚለውን ጥያቄም እንዳይጠይቁ ገብቶሻል ሁሉ ኖ ኖ ኖ ኖ የሚለውላጅ ያሁን ትልድን ማሳደግ አይችልም ብያስባለሁ ለምን ድነው ነው ያለው እኔ ነኝ ተከክል ልጅ ዲጄ ነው ተከክል የሚለውን ነገር ምክንያታዊ ሆነ ወይ ማመን ወይ ማሳመን ሁለት አንዱ ግዴታ ያስፈልጋል ያለበለዚያ ግዴታ እኔ ወላጅ ስለሆንኩኝ ስላዘዝኩ ይደረግልኝ አድርግልኝም ከባድ ነው እንደ ልጅም ማለት ልጆችም እየተበላሹ ነው አሉት በዚህ ልክ ሁሉ ጊዜ እኛ በመናቀው ስትራክቸር ነው ልጆች እንዲያርጉ መንፈልገው ዘመኑ ይለያል በነገር ልጆቼ ጋር 21 ነች 20 ነች ቅዱስ ወደ 18 እየመጣ ነው ምናምን እንደድሚያቸው ነው ወርጅ የምጫወተው ምንም ያው ይራል ሶለ ኤቭሪ ምንም ሰው ያቀዋል እንደድሚያቸው ስትወርጅ እንደድሚያቸው ታዳምጫቸው የፍንዳታ ወሬ ሲያወሩሽ እንደፍንዳታ ካዳምጥሻቸው በነገራችን ላይ ምንም ነገር የትም ቦታ ላንቺ የሚደብቁት ነገር የለም ምንም እኔ ጋር መጣው የማይወራ ነገር መጣው ያወራሉ የማይወራ ነገር እነሱ ጋር አወራና ለእናንተ ግን ይሄ አይደለም ግን የኔ ዘመን ይሄን ልታውቁት ይሄ ችግር አለ ልጆች ለምን ተደብቀው የሚጠጡት ልጆች ተደብቀው ለምንድነው የሚቀሙት ልጆች ተደብቀው ለምንድነው የማይሆን ነገር ሲሚገቡት ይሄን አልነገርናቸው ማላስደናቸው ወይ ደግሞ ያደረገን የኖርን ትክክል ነው አሳይተናቸው ለምሳሌ አንድ ነገር ልንገርሽ አንቺ እዚህ ነሽ የምትኖሪው አዲስ አበባ ነበር የምትኖሪው እኔ ናዝሬት ነበር የምኖረው በዛ ሰዓት ላይ እኔ ወደ አቅመ ፍንዳታ አቅሜ ሆነ ማለት የወር አበባ የሚጀመርበት ታይም ላይ አይ ነው ሰባተኛ ክፍል ነኝ በቃ ትምህርቱን እንማራለን ግን በትክክል ተግባራዊ ሆኖ ሲመጣ የሚሰማሽ ስሜትና ከዛም በኋላ ሰው የሚነግርሽ ሁለቱ ይለያያል አስተማሪያችን በቀልድ አድርጎ የነገረን ነገር አለ ግን በዛ ልክ አይደለም ትረጂ የራስሽ ሰው ይሄ ነገር ይመጣል እድሜሽ ደርሷል ይሄ ነገር እንዲህ ሲመጣ እንዴት አረጋግልሽ ታብሎ ማስተማር ከሁለት ላጠብቂ ትቻለሽ ግን ታላቅ ወንድምት ወይም ታላቀት ካለ እድሜሽ ደርሷል ይሄ ነገር በዚህ ሰዓት ይመጣል ስለዚህ እንደዚህ አይነት ጥንቃቄ ማድረግ አለበት ብሎ እያንዳንዱ በጣም ቀላል ነው የወራው መደበኛ ለየትኛው ሴት ናቹራል በቃ ልክ እድሜዋ እየደረሰ ሲመጣ ይመጣ ነው ተፈጥሯዊ ነገር ምንም ይደብቅ ነገር አይደለም ያን ነገር ለማስተማር ግን ግዴታ ከኛ ያስፈልጋል ግድ ስለተማሩ ትምህርት ቤት ውስጥ ባዮሎጂ እንደዚህ ነው ብሎ ስላስተማራቸው አይደለም አሁን ዳርሹ ወላጆች ከልጆቻቸው ጋር ያላችሁ ነገር አለ ያው ማማ ላይ በጣም ሰርቻለሁ በጊዜ አብስያት ያው ኦቨር መሰለችብኝ ነው ተጀግረ ጥያቄ ሞለችብኝ ታክ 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 ያለሽ መሰለኝ እና የቅርብ ዘመድ ነው ከሊማት የቅርብ ሩቅ ዘመድ ነውና እስቲ እድሜያቸውን ሙስ ተመሳሳይ ነው ፋየርጅ የምትዩ እድሜ ላይ እና ያቺ በጣም ዲሰንት ነች በጣም እቺም ዲሰንት ነች ሁለቱም ታቀያቸዋለሽ ስቶሪውን ታቀያለሽ
ሁለቱም ዲሰንቶች ናቸው። የኔዋ በጣም አክቲቭ ነች። አክቲቭ ነሽ ትልቅ ሰው ሆነለ። አዎ ታቃለች። እንት ታቃለች። እኔ በአይን ነው የምንተዋወቀው ሲመጣ መስና። እዚህ ጋር ደግሞ ምንም አታቀም። ያ ቤተሰብ ነው ሞደርን ቤተሰብ ነው በጣም ያለው ቤተሰብ ነው ምናምንና እስቲ መክሊት አንቺ ምስቲ ልጄ እንደዚህ መከረልኝ እና ትንሽ እስቲ እንድታክ ስለዚህ ስለ ማድስትሬሽን ስለ የስሜት ለውጥ አላለ ብዙ ፊዚካሊ ኢንተርናልም ስሜቶች አሉ ብዙ ነገር አስረጅልኝ ሲሉ በጣም ደነገጥኩ። እንዴ እሷን ታስረዳው ወይስ እናቱን አባት ነው የሚቀድመው? እነት ኖ ይማ ለነሱ ምን መሰለሽ ይሄን ከሷ ጋር ማውራት እሷን ማባለግ ነው ነው ግን እኔ እንደዛ ነው ብያለሁ። መንገር ማባለግ አይደለም መንገር ማስተካከል ነው መንገር እንዳትሸወድ ማድረግ ነው መንገር ላይክ ለምሳሌ አሁን ለሴት ልጆቻችሁን ማየትም ይገባችሁን ቦታ ማሳየት አቅም እንዳቅማችሁ እንደወላጅ ማረግ የማይጠበቅብን ነገር ሳናረግ ስንቀር ልጆቻችን ከኛ ይርቃል ይርቃል። ምክንያቱም ያን ነገር የሚሞላላቸው ሰው ነው የሚፈልጉት። ስለዚህ ግዴታ እንደወላጅ ማረግ የሚጠበቀውን ማስተማር የሚጠበቀውን እንደ እድሜ ነው። በነገራችን ላይ ባንቺም ቻናል በአዲስ ቀን በአዲስ ዩቲዩብ ቻናልና በአስገነት ጋዜጣ ቻናል ላይ የሚተላለፍ እንደዛ የተጫዋታዎች እንቀጥላለን። ዛሬ ጀመርነው ዛሬ ያወራነው ስለ ቤተሰብ ርቃት ስለ ልጆች በጥቂቱ አስተዳደግ እና ስለ ጻባችን ያነሳነው ሶስት ፖይንቶች ዘን ነበር የመጣነውና ይሄን አጠቃለን። የሚቀጥለው ፕሮግራማችን ላይ ደግሞ እንደዚሁ ዛሬ አልቀጥራችሁም አንድ ቀን ተመልሰናል። በተቻለ መጠን ጥሩ ጥሩ የሆኑን መረጃዎችን እናጋራለን። ምክንያቱም ወላጅ ነን እንደ ወላጅ ምን ይተበቅብናል እንደ ሴት ምን ይተበቅብናል እንደ ማህበረሰብ በብዙ መልኩ ምን አነሳቸው ነገሮች ይኖራሉ። በዛ ጉዳዮች ላይ ከምናቃቸው ከሆኑት ከልምዶቻችን ማጋራት ግድ ይላል። ምክንያቱም ብዙ ሰዎች ያወቁም ማያቋሉ እያዩም ማያያላል ለማለት ነው። እኮ ልብሽ በደንብ ትኩረት ካልሰጠ አይንሽም ቢያያይም አታዳምጭም በብዙ ነገሮች ላይ ክፍተት ይኖራል። ስለዚህ ያን ነገር ሰው ትኩረት እንዲሰጠው በሚፈልጋቸው ነገሮች ላይ ሐሳብ እናመጣለን። ከዚህ ጋር በተያያዘ እንግዲህ ይሄን ፕሮግራም ስንሰራ ላይቭ ልንገባ ተዘጋጅተን በነበረበት ጊዜ ያው ቴሌ ኢንተርኔት ዘግቶ ስለነበረ VPNና በፒስፖን ግቡ ብለን ነበር ግን በፍጹም ሊገባ አልቻለም። ሞክረን ወተን ይሄን ፕሮዳክት ሰርተን አቀርበንላችኋል። ምክንያቱም አንድ የተዘጋጅተንበት ስለመጣን ወደ ኋላ መመለስ ስላልፈለግን አቀርበንላችኋል። ኢትዮ ቴሌኮም ወይም ኢንተርኔት ሲስተሙ ጠቅላላ ምን አለ ብትመልሱልንና በርግጥ ልክ ነው ይሄ የማይሆኑ መረጃዎች የሚያስተላልፉ የጦርነት የበለው ግድግደለው እንደዚህ የሚሉ ለነሱ የራስ የሆነ መንገድ ኖረውና ሌላው ደግሞ ትክክለኛ መረጃ ለሚያደርስ ማህበረሰብ ደግሞ ማድረስ የምንችልበት መንገድ ቢሆን ጥሩ ነው። በርግጥ እንዴት አርጎ ማኔጅ ሊያደርገው እንደሚችል አሁን ምን ይነው ኃይለኛ ማለት ማህበራዊ ጉዳይ ለብዙ ነገር ነው እንጠቀም ለመጥፋት ምን እንጠቀምበታል ለመጥቀም ምን ሶሻል ሚዲያው ማለት ነው። ስለዚህ ያን ነገር ደግሞ ሁሉንም ነው ይጎዳው በጣም ለጦርነት ራሱን የሚያዘጋጅም ሰው ይጠቀም ኖርማሊም ይጠቀምበትም ሰው አለ በዚህ ሰዓት ላይ በዛ ልክም ደግሞ የሚጎዳ ማህበረሰብ እንዳለ ታሳቢ ማድረግ ያስፈልጋል። ምክንያቱም ብዙ ነገሮችን በዚህ በማህበራዊ ወይም በሶሻል ሚዲያ ነው ብዙ መረጃዎችን እየተለዋወጥን ያለ ነው። ስለዚህ እንደዚህ አይነት አስተማሪ የሆኑ ፕሮግራሞችን መስራት ማንችልበትም ደረጃ ላይ እንዳንደርስ ታሳቢ ቢደረግ ደስ ይለናል። አዎ እንግዲህ እኛ ምንሰራው የቤተሰብ ግንባታ ላይ ነው። ቤተሰብ ሀገር ነው። ሁሉም ነገር የሚጀምረው ከቤተሰብ ነው። ቤተሰብ ሲባል ደግሞ በጣም ሰፊ ነው። ቤተሰብ ማህበረሰብ ነው። ቤተሰብ አልፎም ደግሞ ሀገር ነው። ቤተሰብ አልፎም ደግሞ ዓለም ነው። ሁሉም ነገር መሰረቱ የሁላችንም መሰረት ለሁላችንም ስነ ምግባርም ሆነ መበራሽትም ሆነ ማማር መሰረቱ ቤተሰብ ስለሆነ በቤተሰብ ላይ በደንብ እናወራለን፣ እንወያያለን። ከእህቴ ጋር ያሳለፍነውን ላይፍ እናወራለን። እኔና እህቴ እንዴት እንዳደግን እንዴት ሪጆይ እንዳደረግን በጣም ብዙ የምንነግራችሁ ብዙ ለየት ያሉ ሚስጥሮች አሉን እና ተከታተሉን። ይሄ ፕሮግራማችን በአዲስ ህይወት አዲስ ቀን ዩቲዩብ ቻናል እና በአትስገነት ንጋት ዩቲዩብ ቻናል ላይ የሚቀርብላችሁ ሁለቱንም ቻናሎች ሰብስክራይብ እያደረጋችሁ ቤተሰብ እየሆናችሁ የእኛም ፕሮግራም ትከታተላላችሁ ብዬ አስባለሁ። ሊንክ ከታችሁ የሁለቱንም ቻናል ሊንክ እናስቀምጣለን። እኔ ጋር ስትገቡ የእሷን ሊንክ ታገኛላችሁ፣ እሷ ጋር ስትገቡ የእኔ ሊንክ ታገኛላችሁ። በእሱ ሊንክ ሰብስክራይብ እያደረጋችሁ የቻናላችን ቤተሰቦች ይሁኑ። ከዚህ በኋላ በቀጣይ ኢንተርኔቱ በደንብ አድርጎ ከተስተካከለልን ላይቭ እንገባለን። በሁለታችንም ቻናል በቀጥታ ስርጭት ያለን ማህበራዊ ጉዳይ ላይ የሚነሱ የተለያዩ ሀሳቦችን በማንሳት
ውይይት እናደርጋለን አስተማሪ በሆነ መልኩ ለእናንተ መረጃዎችን እናስተላልፋለን የእናንተንም ጥያቄዎች ሐሳባችሁን እንቀበላለን እንመልሳለን በዛ መልኩ ብዙ ነገሮችን አብረን መጋራት እንችላለን ስለዚህ ለዛሬ ጨርሰናል አልተጣላንም መጨረሻችን አልተጣላንም አንዴ ደስ ይላችሁ በነገራችን ላይ አርቲስት ገነት ንጋት ዩቲዩብ ቻናል ላይ ነበራችሁ ይሄ ዩቲዩብ ቻናል የገነት ቤተሰብ ሪያሊቲ ሾው የተጀመረበት ቻናል ነበር እንጂ ለምን ብዙ ሰዎች ለምን ከዚህ የቆመው ለምን ነው የቆመው ያን 100,000 ሰብስክራይበር ያደረጉ ሰዎች ይሄዱ አይመስለኝም የገነት ቤተሰብ ሪያሊቲ ሾው ላይ ኦኬ ሂዱ በጣም ይገርም በጣም እንዴ በጣም ብዙ ቪዲዮዎች ተለቀዋል የሚገርሙ ቪዲዮዎች ተቀርቦላችኋልና ወደዛ ሂዱ ያው እንደቅድም እንደነገረቻችሁ ሊንኩ እዛ ነው ያለው ይሄኛው የአርቲስት ገነት ንጋት ዩቲዩብ ቻናል ሆኖ ኢንተርቪውዎች የበጎ አድራጎት ስራዎች የገነት ሐሳብ እንደዚህ ደግሞ ምንወያይበት ፕሮግራም የግልም የጋራም ጉዳይ እናነሳበት ጉዳይ ነው የጋዜጠኝነት ህይወቴን የምኖርበት ቻናል አርቲስት ገነት ንጋት ዩቲዩብ ቻናል ነው የቤተሰቤን ትክክለኛ ህይወት ኑሮዬን ታሪኬን ማቀርብበት ደግሞ የገነት ቤተሰብ ያልት ሾው ታች ተቀመጣላችሁ ነውና ተቀላቀሉ አርቲስት ገነት ንጋቱና አዲስ ህይወት ንጋቱ በጋራ በመሆን ከእናንተ ጋር ቆይተናል ለዛሬ ጨረስን እናመሰግናለን